ፓስተር ዮናስ ፍቃዱ እባላለሁ። የኢትዮጵያ አማኑኤል ባፕቲስት ቤተክርስቲያን ዋና ጸሐፊ ነኝ። ማንም ሰው ወደ ጎልድ ማይን ሲሄድ በእጁም ቆፍሮ ያንን ወርቅ ማውጣት ይችላል። እንደገና ደግሞ ቱልንም ይዞ መሳሪያም ይዞ ደግሞ ሄዶ ያንኑ ወርቅ ቆፍሮ ማውጣት ይችላል። መጽሐፍ ቅዱሳችንን እንደ ጎልድ ማይን ብንወስደው ስነ መለኮትን ደግሞ እንደ ቱል ብንወስደው ከመጽሐፍ ቅዱሳችን ውስጥ መሰረታዊ የሆኑ የክርስትና አስተምህሮችን በተደራጀ መልኩ ለማጥናት ስነ መለኮት እጅግ አስፈላጊ ነው። ሌላው ለትምህርታችንም ለአገልግሎታችንም ስልጣን ያለው መጽሐፍ ቅዱስ በየዘመናቱ ከትውልድ ወደ ትውልድ እንድናስተላልፈው እንድናሸጋግረው የሚነግረን ነገር አለ። ያ ምንድነው? መሰረታዊ የሆኑ የክርስትና አስተምህሮች ወይ ደግሞ ዶክትሪን የምንላቸው ናቸው። ሐዋርያ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ከኔ የሰማኸው ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ብሎታል። ይሄ አደራ ስጥ ብሎ ያለው ነገር ምንድነው? አስተምህሮ ነው። ስለዚህ ሳውንድ የሆነ መጽሐፍ ቅዱሳዊ አስተምሮን ለትውልድ ለማሸጋገር በተደራጀ መልኩ የእግዚአብሔርን ቃል መጽሐፍ ቅዱስን ማጥናት እጅግ አስፈላጊ ነው። በመሆኑም የስነ መለኮት ትምህርት በተለይ ለአገልጋዮች፣ የእግዚአብሔርን ሕዝብ ለሚያገለግሉ አገልጋዮች፣ ለመጋቢዎች፣ በቤተ ክርስቲያን ውስጥ ያሉ አገልጋዮች የስነ መለኮት ትምህርትን እንዲማሩ እጅግ ያስፈልጋል። ሊድ ስታር የስነ መለኮት ኮሌጅ የስነ መለኮት ትምህርት ለሁሉም ተደራሽ እንዲሆን፣ በተለይ በምድራችን ላሉ አገልጋዮች ተደራሽ እንዲሆን ብርቱ ጥረት እያደረገ ይገኛል። መልካም ፍሬ እያፈራ እንደሚገኝ ያውቃለሁ። ስለዚህ ይህንን እድል በመጠቀም ወደዚህ ትምህርት ቤት ገብታችሁ ስነ መለኮትን እንድታጠኑ መልእክቴን አስተላልፋለሁ። ሊድ ስታር ስነ መለኮት ኮሌጅ።